በእንግሊዝ ፕሪሚየር ሊግ ትላንት ምሽት በስታንፎርድ ብሪጅ ስታዲየም ቼልሲና ማንቸስተር ሲቲ ተገናኝቶ ማንቸስተር ሲቲ አንድ ለባዶ አሸነፈበትንም ጨዋታ ሰፋ ባለ መልኩ እንመለከታለን። በተለይ ደግሞ ከቼልሲ ጋር ተያያዥነት ያላቸው ጉዳዮች ላይ ትኩረት እናደርጋለን። ከዛ ደግሞ የኤፍኤ ካፕ ጨዋታዎችም ዛሬ የሚከናወኑ አሉ እና እንዲሁም ደግሞ የላሊጋ የስፔን ማን ኢጣሊያን ሴሪያና ሌሎች አጫጭር ጉዳዮችንም እንደዚሁ በቆይታችን የምንዳስሰናል ማለት ነው። አልማርታችን ደግሞ ያደመጣችሁት የስፖርታዊ ጉዳዮችን የተመለከቱ አስተያየትና ጥያቄዎች ካሏችሁ ልታደርሱን ትችላላችሁ። በስታንፎርድ ብሪጅ ስታዲየም ቼልሲና ማንቸስተር ሲቲ ትላንት ምሽት የተገናኙበት ጨዋታ በማንቸስተር ሲቲ አንድ ለባዶ አሸናፊነት ተጠናቋል። ይህንን ጨዋታ ከቼልሲና ከማንቸስተር ሲቲ ደጋፊዎች ባሻገር የአርሰናል ደጋፊዎችም በከፍተኛ ጉጉት ሲጠብቁት የነበረ ጨዋታ ነው። ምክንያቱም በትላንት ምሽቱ ጨዋታ ቼልሲ ማንቸስተር ሲቲን አሸንፎ ቢሆን ኖሮ በአርሰናልና በቼልሲ መካከል የነበረው የነጥብ ልዩነት በሰባት የሚቀጥል መሆኑ ተከትሎ ማለት ነው። ነገር ግን ትላንት የአርሰናል ደጋፊዎች በዚህ ረገድ አልተሳካላቸውም። ማንቸስተር ሲቲ አንድ ለባዶ በሆነ ውጤት በማሸነፍ የነጥብ ብዛት 49 በማድረስ ልዩነቱን ደግሞ ወደ 5 ዝቅ በማድረግ በሁለቱም ቡድኖች መካከል ያለው የነጥብ ልዩነት ዝቅ እንዲል ሆኗል። ስለዚህ ይበልጥ ፉክክሩ እየጦዘ እንደሆነ ከዚህ መረዳት የሚቻል ይመስለኛል። በዚህ ጨዋታ ለማንቸስተር ሲቲ የአሸናፊነቷን ግብ ያስቆጠረው ሪያል ማሪዝ ነው። 63ኛው ደቂቃ ላይ ነው። ማሪዝ ተቀይሮ በገባ ሜዳው 3 ደቂቃ ብቻ ነበር የቆየው ግቧን ለማስቆጠር። ከዛ ባለፈ ደግሞ ግቧን አመቻችቶ በማቀበልም በኩል ጃክ ግሪሊሽ ትልቁን አስተዋጽኦ አበርክቷል። የሚገርመው ነገር እነዚህ ሁለት ተጫዋቾች 60ኛው ደቂቃ ላይ ነበረ አንድ ላይ ተቀይሮ የገቡት። ከገቡ በኋላ በሶስት ደቂቃ ልዩነት ጃክ ግሪሊሽ አመቻችቶ ያቀበለውን ኳስ ሪያድ ማሪዝ 63ኛው ደቂቃ ላይ አስቆጥሮ በዚች ብቸኛ ግብ ማንቸስተር ሲቲ አንድ ለባዶ በሆነ ውጤት አሸንፎ ሊወጣ ችሏል። በሁለቱ ቡድኖች መካከል የነበሩትን የጎል እድሎችን የመፍጠር እንቅስቃሴ ስንመለከት እንብዛም ትኩረት የሚስብ ነገር አልነበረውም። ምክንያቱም በመጀመሪያው ግማሽ 45 ደቂቃ ሁለቱም ቡድኖች አንዳንድ ኢላማቸውን የጠበቁ ሙከራዎችን ከማድረጋቸው ውጪ ሌሎች ተጨማሪ የግብ እድሎችን በተለይ ወደ ግብነት ሊቀየሩ የሚችሉ የግብ እድሎችን መፍጠር አልቻሉም። በዚህም ምክንያት ጨዋታው ማራኪ ነው ወይም ደግሞ ትኩረትን የሚስብ ነው ብሎ ለመናገር አስቸጋሪ ነው የሚሆነው። በሁለተኛው ግማሽ 45 ደቂቃ ማንቸስተር ሲቲ ሁለት ኢላማቸውን የጠበቁ ሙከራዎችን አደረገ። አንዷን ወደ ግብነት ቀየረ፣ አንደኛው ደግሞ ሳይሳካ ቀረ። ቼልሲ ደግሞ አንድ ተጨማሪ ኢላማውን የጠበቀ ሙከራ ነበረ በሁለተኛው ግማሽ 45 ደቂቃ ያደረገው እና በአጠቃላይ በ90 ደቂቃ ክፍለ ጊዜ ውስጥ አምስት ኢላማቸውን የጠበቁ ቡድኖች ሁለቱ ቡድኖች በጋራ ማድረጋቸውን ከግምት ስናስገባ የጎል እድሎችን በመፍጠርና የተመልካችን ስሜት ከመያዝ ጋር በተያያዘ እምብዛም ትኩረት የሚስብ ነገር አልነበረውም። ከዛ ውጪ ግን በሜዳ ላይ እንቅስቃሴ ታዘብናቸው አንዳንድ ጉዳዮች አሉ፣ እነሱንም እንመለከታቸዋለን። በትናንቱ ጨዋታ በቼልሲ በኩል ራሂም ስተርሊንግ በ5ኛው ደቂቃ፣ ክርስቲያን ፑሊሲች ደግሞ በ22ኛው ደቂቃ በጉዳት ምክንያት ከሜዳ ወጥተዋል። ይህንን ተከትሎ እንግዲህ አሰልጣኝ ግራሃም ፖተር የጨዋታ እቅዳቸው እንደተበላሸባቸው በእርግጠኝነት መናገር ይቻላል። ምክንያቱም ራሂም ስተርሊንግ እና ክርስቲያን ፑሊሲች በእኚህ ሰው የጨዋታ እሳቤ ወይም ደግሞ ሀሳብ ውስጥ ትልቅ ቦታ የሚሰጣቸው ለተጋጣሚ ቡድን ተጫዋቾችም እጅግ በጣም አስቸጋሪ የሚባሉ ናቸው። ሆኖም ግን በ5ኛው እና በ22ኛው ደቂቃ ባጋጠማቸው ጉዳት ምክንያት ሜዳውን ለቀው ወጥተዋል። ስለዚህ በሁለተኛ እቅዳቸው በተለይ በፊት ለፊት ባለው የሜዳ ክፍል ላይ በሁለተኛ ደረጃ የሚመርጧቸውን ተጫዋቾች ለማሰለፍ ተገደው ተመልክተናል። ይህም ደግሞ የጎል እድሎችን ከመፍጠር ጋር በተያያዘ ችግር እንደፈጠረባቸው በግልጽ ተመልክተናል። ከዛ ውጭ ግን በጉዳት ምክንያት እነዚህ ተጫዋቾች ሲወጡ አንደኛውን ተጫዋች ተክቶ የገባው አቡሜያንግ ነበረ። አቡሜያንግ በትላንትና የጨዋታው እንቅስቃሴ ብዙ ጥያቄዎች ሊያስነሱበት የሚችል ብቃቱን ያሳየው በጣም ደካማ የሆነ እንቅስቃሴ ሲያደርግ ነበር እና ምናልባትም በቼልሲ ቤት ከዚህ በኋላ የመቆየቱ ነገር ብዙም ትርጉም ላይኖረው እንደሚችልም ራሱ ያረጋገጠበት ጨዋታ እንደሆነ ይሰማኛል። ተቀይሮ ነው የገባው። 67ኛው ደቂቃ ላይ ተቀይሮ የወጣበት አጋጣሚ ነበርና ይህ የሚያሳየው አሰልጣኙ ቀይረውት ካስገቡት በኋላ በሚፈልጉት ልክ ተጫዋቹ ሜዳ ውስጥ አገልግሎት አለመስጠቱን ነው የሚያሳየው። እሱ ብቻ ሳይሆን እኛም ራሳችን የታዘብነው ነገር ምንድነው፣ ጨዋታውን ስንከታተል የአቡሜያንግ የቀድሞ ብቃት አብሮት እንደሌለና በቼልሲ ደረጃ ባሉ ቡድን ውስጥ መጫወት የሚያስችል አቅም እንዳልያዘ በግልጽ የተመለከትንበት ነበር። ስለዚህ በቀጣይነት ቼልሲን ይለቃሉ ተብሎ ከሚታሰቡ ተጫዋቾች መካከል አንዱ ይሆናል ተብሎ ይጠበቃል። ይህ እንዳለ ሆኖ ግን በተናጥል ደግሞ እጅግ በጣም አስደናቂ የሆኑ እንቅስቃሴዎችን ያደረጉ ሁለት ተጫዋቾችን ስም መጥቀስ አስፈላጊ ነው ብዬ አስባለሁ። አንደኛው ዴኒስ ዘካሪያ የሚባል ተጫዋች ነው። ይህ ተጫዋች በጣም የሚገርምሽ ነገር በውሰት ነው የመጣው ከጁቬንቱስ። ነገር ግን ከጁቬንቱስ በውሰት ከመጣ በኋላ ከዓለም ዋንጫ በፊት በነበሩ
ቼልሲ ጨዋታዎች ላይ በቋሚነት የመሰለፍ እድል ያገኛል ተጫዋች አይደለም እንደውም በጠበቅን ልክ አላገኘንህምና ወደ መጣህበት ተመለስ ብለውት ሁሉ ነበር ወደ ጁቬንቱስ ሊመለስ ነበር አንድም ጨዋታ ሳይያደርግ ነገር ግን ካለማንጫ በኋላ አሰልጣኝ ግራም ፖተር ለዚህ ተጫዋች የመጫወት እድል ሰጥተውት ነበር በተወሰነ መልኩ መሻሻሎችን አሳይቶ ነበር በትላንትናው ጨዋታ ላይ የነበረው እንቅስቃሴ ግን ማኑፍ ዘማች ወይም ደግሞ የጨዋታው ምርጥ የሚያስብል እንቅስቃሴ ነበርና በእርግጠኛ ሆኖ መናገር የሚቻለው ማንንም የግር ኳስ ተንታኝ አንድ ተጫዋች ነጥይ ላድንቅብል በትላንትናው ጨዋታ ዴኒስ ዘካሪያና ደንቃል ብዬ በድፍረት መናገር ይችላል በጣም የሚገርም ብቃት ላይ የነበረ ተጫዋች ነው ከሱ ጎን ተሰልፎ የነበረው ማቲኮቫስችም እንደዚሁ በጣም ምርጥ ብቃቱን ያሳየ ተጫዋች ነው ግን ብዙም አይገርምም ምክንያቱም ለቼልሲ በተሰለፈባቸው በእያንዳንዱ ጨዋታ ላይ ምርጥ ብቃቱን በማሳየት የሚታወቅ ተጫዋች ስለሆነ ያንኑ ደግሞ ነው ያሳየን ስለዚህ የሱ በዚህ ደረጃ መጫወት ወይም ደግሞ ጥሩ እንቅስቃሴ ማድረግ ላስደንቀን ይችላል የዴኒስ ዘካሪያ የትላንትናው ብቃት ግን ከሁሉም ለየት ያለ ነው ሌላው እዚሁ ጨዋታ ላይ ከቼልሲ በኩል ሊወደስ ይገባል ብዬ ማስበው ተጫዋች ቲያጎ ሲልቫ ነው 38 አመቱ ነው ነገር ግን የ22 አመቱ ዓለምን ጉድ ያሰኛ ያለው አጥቂው ሃላንድ እንደፈለገ እንዳይጫወት በማድረጉ በኩል ቲያጎ ሲልቫ ትላንትና የተጫወተው ሚና እጅግ በጣም ድንቅ የሚባል ነው አንዳንድ ጊዜ እድሜ ሲበስል አምሮን በዛው ልክ ይበስላል የሚባለውን ነገር በደንብ በትላንትናው ጨዋታ አሳይቶናልና ቲያጎ ሲልቫ በጣም ምርጥ ብቃቱን ነበር ያሳየን በርግጥ ከሱ ጎን የተሰለፈው ኩሊባሊም በጣም ጥሩ እንቅስቃሴ ያደርግ እንደነበረ ብዙዎቻችን ተመልክተናል ከምንም በላይ ግን ቲያጎ ሲልቫ በ38 አመቱ እጅግ በጣም አስቸጋሪ የሚባል ሃላንድን ማቆም መቻሉ ይሄ ጉዳሴ ሲያንሰው ነው እንደውም ከዛ በላይ ቢኖር እና ቢደነቅ እኔ ብዙም ይገርመኝ አልነበረምና በጣም አስደናቂ የሆነ እንቅስቃሴ ካደረጉ የቼልሲ ተጫዋቾች መካከል ቲያጎ ሲልቫ ተጠቃሽ ነው ሌላው በአሰልጣኝ ግራም ፖተር በኩል የተመለከትናቸው ነገሮች ምንድነው አዳዲስ ተወላጆችን በትላንትናው ጨዋታ ያሳይተውናል እነዛ ሁለት በተለይ ልጅ የሚባሉ ተጫዋቾች ወደ ሜዳ ተቀይሮ ከገቡ በኋላ የነበራቸው ሚና በማንቸስተር ሲቲ ላይ ከፍተኛ ጫና እንዲያድር አድርጓል ለምሳሌ የ19 አመቱ ሃችንሰን የተባለ ተጫዋችና እንዲሁም ደግሞ የ18 አመቱ ሉዊስ ሃል በጣም ወጣት የሚባሉ ተጫዋቾች ናቸው ግን በጣም ትልቅ ከሚባለው ከማንቸስተር ሲቲ ጋር በነበረው ጨዋታ ተቀይረው ከገቡበት ጊዜ ጀምሮ ጨዋታው እስከሚጠናቀቅበት ጊዜ ድረስ ያሳዩት ብቃት እጅግ በጣም አስደናቂ ነበርና ወደፊት የቼልሲ ተስፋዎች መሆናቸውና ለእንግሊዝ እግር ኳስም አዲስ ግኝቶች መሆናቸው በደንብ የተመለከትንበት ነበርና የነዚህ ተጫዋቾች ተጽዕኖ እጅግ በጣም አስደናቂና የብዙዎችን ቀልብ እንደገዛ ተስፋ አደርጋለሁ ሌላው ግን በቼልሲ በኩል አሁን ትልቁ ችግር የሆነውና በጥሩ የዝውውር መስኮት ያስቡበታል ተብሎ የሚታሰበው ዘጠኝ ቁጥር ተጫዋች ማስፈረም ላይ ነው ይሄ ከብቸኛ አጥቂ ሆኖ መጫወት የሚችል ወይም ደግሞ ይሄ በ433 የጨዋታ ፎርሜሽን እንደ ፎልስ ነበር ላይ ሆኖ መጫወት የሚችል አጥቂ ማስፈረም እንዳለባቸው በትላንትናው ጨዋታ ላይ በደንብ ተመልክተናል ያንንም ማድረግ ካልቻለ ቼልሲ በከታየ ውድድር አመት በአውሮፓ ቻምፒየንስ ሊግ የመሳተፉ ነገር አጠራጣሪ መሆኑንም እንደዚሁ በትላንትናው ጨዋታ በደንብ ታዝበናል ሌላው ግን የትላንትናው ሽንፈት ተከትሎ የአሰልጣኝ ግራም ፖተር እጣ ፋንታስ ምን ሊሆን ይችላል የሚለውንም ነገር ማየቱ ተገቢ ይመስለኛል ምክንያቱም እኚህ ሰው ቼልሲን ከያዙ በኋላ 8 የፕሪሚየር ሊግ ጨዋታዎችን አድርጓል ከ8ቱ በሁለቱ አቻ ወጥተው በአንዱ ተሸንፏል ከዛው እጪ ግን በአምስቱ የፕሪሚየር ሊግ ጨዋታዎች ሽንፈት አስተናግዷልና ይሄ ውጤታቸው በቀጣይ የውድድር አመት በአውሮፓ ቻምፒየንስ ሊግ ላይሳተፋቸው ይችላል ስለዚህ የቼልሲ ባለስልጣናት ወይም ደግሞ ባለቤቶች በቅርቡ ያሰጣኝ ለውጥ ለማድረግ እንደሚከደዱ መገመት የሚያስቸግር አይመስለኝም ግን ደግሞም ጥያቄ አለ እኚህ ሰው ካሰናብቱ ሊያመጡ የሚችሉት እነማን ነው የሚል ጥያቄም እየተነሳ ነው የሚገኘው በርግጥ አሁን ያለ ስራ የተቀመጡ ትላልቅ የሚባሉ አሰልጣኞች አሉ ለምሳሌ ማውሪዚዮ ፖቼቲኖ ብንወስድ ዚነዲን ዚዳንና ሉዊስ ኤንሪኬን የመሳሰሉ አሰልጣኞች በአሁኑ ሰዓት ያለ ስራ የተቀመጡ ናቸውና ከነዚህ ከሶስቱ አንዳቸውን ትልቅ አሰልጣኞች ወደ ክለባቸው በማምጣት የቼልሲን የቀድሞ ግርማ ሞገስ ማግኘት የሚቻልበት እድል እንዳለ የሚጠቁም ነው ከዛ ባለፈ ግን ግራም ፖተር ከዚህ በኋላ በቼልሲ ቤት ተጨማሪ እድል ይሰጣቸዋል ተብሎ አይጠበቅም የቡድኑንም የስነ ልቦና ደረጃም ስንመለከት በትልቅ አሰልጣኝ የሚሰለጥን ቡድን አለመሆኑን በደንብ እየተመለከትን ነው የሚገኙ ምንም እንኳን በትላንትናው ጨዋታ በአንጻራዊነት የተሻለ እንቅስቃሴ አድርገው የነበረ ቢሆንም ስለዚህ ተደጋጋሚ ሽንፈቶቹ የአሰልጣኝ ግራም ፖተርን እጣ ፋንታ አደጋ ውስጥ የሚጥል መሆኑን በደንብ እየተመለከትንበት ነው ባለፉት ሁለት ጨዋታዎች ላይ የነበረው የሜዳ ላይ እንቅስቃሴ
እንብዛም ይዛን ያህል የሚያኮራራ አይደለም። አሰልጣኝ ፔፕ ጋርዲዮላ የሚሰራቸው ቡድኖች ይታወቃሉ። በተለይ በጣም የተሳኩ ቅብብሎችን በማድረግና ሶስተኛ ሜዳ ክፍል ቶሎ በመድረስ ብዙ የጎል ዕድሎችን በመፍጠር የሚታወቅ ዓለም የሚያደንቀው አሰልጣኝ ነው። ነገር ግን ባለፉት ሁለት ጨዋታዎች ላይ የትላንቱን ጨምሮ የተመለከትነው ማንቸስተር ሲቲ በባህሪው ትንሽ ቀዝቀዝ ያለና ብዙ የጎል ዕድሎችን የሚፈጥር ዓለም ሆን እንዲሁም ደግሞ በኳስ ቁጥጥርም ረጋ ደረጃ ከዚህ በፊት ሲፈጥር የነበረ አይነት ልዩነት የሚፈጥር ቡድን ዓለም ሆኑን በደንብ እየተመለከተ እንደሚገኘው ሆኖም ግን በቅርቡ ይሄን ችግሩን ያስተካክላል ተብሎ ነው የሚታሰበው። ምክንያቱም ብዙ ጊዜ እንደዚህ አይነት ችግሮች ሲፈጠሩ መፍትሄዎችን በማምጣትም ጭምር የሚታወቅ አሰልጣኝ ስለሆነ ማለት ነው። ከዛ ውጪ ግን የሰሞኑን እንቅስቃሴና አቋማቸው የቀድሞውን ማንቸስተር ሲቲን ወይም ደግሞ የፔፕ ጋርዲዮላን ቡድን የሚገልጽ ሆኖ እንዳልተመለከት ነው በድፍረት መናገር ይቻላል። ወደ ኤፍ ኤ ካፕ ጨዋታዎች ስናመራ በእንግሊዝ ኤፍ ኤ ካፕ ዛሬም ነገም የሚከናወኑ ጨዋታዎች አሉ። በጣም በርከት ያሉ መርሃ ግብሮች ናቸው የሚከናወኑት። ሆኖም ግን መርጠን ነው ለማድረስ ምን ሞክረው ምክንያቱም በጣም ብዙ ናቸው። ከዛ ውስጥ ዛሬ የሚከናወኑን ጨዋታ ስንመለከት ማንቸስተር ዩናይትድ በኦልድ ትራፎርድ ስታዲየም ኤቨርተንን የሚያስተናግድበት ጨዋታ አንዱ ነው። ማንቸስተር ዩናይትድ እንግዲህ በእንግሊዝ ፕሪሚየር ሊግ ሰሞኑን በጣም የሚገርም አቋም ላይ ነው የሚገኘው። አራት ተከታታይ የፕሪሚየር ሊግ ጨዋታዎችን ማሸነፉን እናቃለን። እሱ ብቻ ሳይሆን በአራቱም የፕሪሚየር ሊግ ጨዋታዎች አንድም ግብ አልተቆጠረበትም። ስለዚህ የሚያሳየው ምንድነው? ቡድኑ በማጥቃትም ሆነ በመከላከሉ ረገድ በጣም የተዋጣለት መሆኑ ነው። ይሄ ደግሞ የአንድም ቡድን ስነ ልቦና ወይም ደግሞ በራስ መተማመን ከማሳደግ አኳያ ከፍተኛ አስተዋጽኦ ስለሚያበረክት ከዚህ በኋላ ለሚኖሩትም ጨዋታዎች እገዛ ያደርጋል ተብሎም ይታመናል። በአጠቃላይ ግን አሰልጣኝ ቴን ሃግ የዛሬውን ጨዋታ አስመልክቶ በሰጡት አስተያየት ምንድን ያሉት? አራት ተከታታይ ፕሪሚየር ሊግ ጨዋታዎችን አሸንፈናል። እነዛን ጨዋታዎች ስናሸንፍ ግብም አልተቆጠረብንም። ስለዚህ ያንኑ የማስቀጠል ስራ በዛሬው ምሽት ጨዋታ እንሰራለን ወይም ደግሞ ያንን ለማስቀጠል እንጫወታለን የሚል አስተያየት ሰጥቷል። ኤቨርተን በጣም ጫና ውስጥ የሚገኝ ቡድን ነው። በፕሪሚየር ሊጉ ላለመውረድ እየታገሉ ወይም ደግሞ ወደ ወራጅ ቀጠና እየተቃረቡ ከሚገኙ ቡድኖች መካከል አንዱ ነው። እንደውም ከብራይተኑ ሹምፈት በኋላ ፍራንክ ላምፓርድ በደጋፊው ዘንድ ከፍተኛ የሆነ ተቃውሞ እየገጠመው ነው የሚገኘው እና ከውጤት ቀውስ ጋር ተያይዞ ቡድኑ ፍጹም መረጋጋት የሚታይበት አይደለም እና ይሄ በራሱ በውጤቱ ላይ አሉታዊ ተጽዕኖ ይፈጥራል የሚል እሳቤ አለ። ይሄ ደግሞ ለማንቸስተር ዩናይትድ ደግሞ የሚፈጥረው አድቫንቴጅም አለ እና ይህንን ጨዋታ ያለምንም ጥርጥር ማንቸስተር ዩናይትድ እንደሚያሸንፍ በርካቶች ከወዲሁ እየተናገሩ ነው የሚገኘው። የነገ መርሃ ግብሮችን ስንመለከት ደግሞ ቶትናም ሆትስፐር ከፖርትስማውዝ ይገናኛሉ። ግሊንግሃም ደግሞ ከሌስተር ሲቲ፣ ክሪስታል ፓላስ ከሳውዝሃምፕተን፣ ሃል ሲቲ ከፍላም ሲገናኙ፣ ሚድልስብራግ ከብራይተን፣ ብሬንትፎርድ ከዌስትሃም ዩናይትድ፣ ሼፊልድ ዌንስዴይ ከኒውካስል ዩናይትድ፣ ሊቨርፑል ደግሞ ከወልቭስ የሚጫወቱ ይሆናል። እሁድ ደግሞ ቼልሲ ከማንቸስተር ሲቲ የሚገናኝ ይሆናል። ትላንትና ምሽት በፕሪሚየር ሊጉ ተገናኝተው ነበር። በድጋሚ ደግሞ የፊታችን እሁድ በኤፍኤ ካፕ መርሃ ግብር ሁለቱ ቡድኖች በስታንፎርድ ብሪጅ ስታዲየም የሚገናኙ ይሆናል ማለት ነው። የኤፍኤ ካፕ ጨዋታዎች እንግዲህ በዚህ መልኩ የሚከናወኑ ይሆናል። ወደ ስፔን ላሊጋ መረጃዎች ስናመራ በስፔን ላሊጋ ዛሬ ምሽት ሁለት ጨዋታዎች ይደረጋሉ። ኢልቼ ከሴልታ ቪጎ የሚገናኙበት የሁለት ሰዓት ከሰላሳው መርሃ ግብር አንዱ ነው። በጣም የሚገርመው ኢልቼ በ15 ጨዋታ 4 ነጥብ ብቻ ነው ያዘው እና በደረጃ ሰንጠረዡ ግርጌ ላይ ነው የተቀመጠው። ስለዚህ የመውረድ እድሉም እያሰፉ ከሚገኙ የላሊጋ ቡድኖች መካከል ተጠቃሽ ነው። ሴልታ ቪጎን ቢሆን የዛን ያህል የሚያኮራራ ደረጃ ላይ አይደለም የሚገኘው። ከወራጅ ቀጠና ውስጥ ካሉ ቡድኖች ጋር ያለውን የነጥብ ልዩነት ስንመለከት በጣም ጠባብ ከመሆኑ ጋር ተያይዞ ይህንን ጨዋታ አሸንፎ መውጣት እጅግ በጣም ወሳኝ ይሆናል። ምሽት 5 ሰዓት ላይ ደግሞ ቫሌንሺያ ከካዴዝ የሚጫወቱ ይሆናል። በአሰልጣኝ ጂናሮ ጋቱሶ የሚሰለጥነው ቫሌንሺያ በደረጃ ሰንጠረዡ 10ኛ ስፍራ ላይ ነው የሚገኘው። እንግዲህ ይህንን የደረጃ ሰንጠረዥ ይዞ ምሽት 5 ሰዓት ላይ ከካዴዝ ጋር መርሃ ግብሩን የሚያከናውን ይሆናል። ወደ ነገ የስፔን ላሊጋ ጨዋታዎች ስናመራ ሪያል ከሪያል ማድሪድ 12 ሰዓት ከ15 ላይ ወይም ደግሞ ከሩብ ላይ ጨዋታቸውን የሚያደርጉ ይሆናል። ማድሪድ በ38 ነጥብ ሁለተኛ ደረጃ ላይ ነው የሚገኘው። ዘንድሮ የላሊጋውን ዋንጫ ለማግኘት ከፍተኛ ድል ካላቸው ቡድኖች መካከል የሚጠቀስ ነው። ባርሴሎና እኩል 38 ነጥብ ነው ያለው እና በሁለቱ መካከል የነጥብ ልዩነት የለም። ነገር ግን አንደኛና ሁለተኛ ደረጃ ላይ ተቀምጧል።
ይህንን የደረጃ ሰንጠረዥ ይዞ ነው እንግዲህ ሪያል ማድሪድ ቪያሪያልን ነገ 12 ሰዓት ከ15 ላይ የሚገጥመው። ሪያል ማዮርካ ከሪያል ቫላዶሊድ 2 ሰዓት ከ30 ላይ ሲገናኙ፣ ምሽት 5 ሰዓት ላይ ደግሞ ስፓኞል ከሄሮና እንደዚሁ መርሃ ግብሮቻቸውን የሚያከናውኑ ቡድኖች ናቸው። ወደ እሁድ ጨዋታዎች ስናመራ አትሌቲኮ ማድሪድ ከባርሴሎና ምሽት 5 ሰዓት ላይ ይገናኛሉ። ይሄ በላሊጋው በሳምንቱ ትልቅ የሚባሉ መርሃ ግብሮች መካከል የሚጠቀስ ነው። ባርሴሎና ሊጉን እየመራ ነው የሚገኘው። አትሌቲኮ ማድሪድ ደግሞ ለሻምፒዮንነቱ እንኳን ባይጫወት በቀጣይ የውድድር ዓመት በአውሮፓ ቻምፒየንስ ሊግ የሚያሳትፈውን ውጤት ማግኘት ስለሚኖርበት ከባርሴሎና ጋር ብርቱ ፍክክር ያደርጋል ብሎ መጠበቅ ይቻላል። ሲቪያ ከሄታፌ 2 ሰዓት ከ30 ላይ ይገናኛሉ። አሰልጣኝ ሳምፖሊን ከቀጠረ በኋላ ለውጥ ያመጣል ተብሎ ትልቅ ተስፋ ተጥሎበት የነበረው ሲቪያ አሁንም ወራጅ ቀጠና አካባቢ ነው የሚገኘው እና በዚህ ምክንያት የሲቪያ ዕጣ ፈንታ ምን ሊሆን ይችላል የሚል ስጋት አለ በርካታ የሲቪያ ደጋፊዎች ዘንድ። ሆኖም ግን ዛሬ ማን እሁድ ምሽት 2 ሰዓት ከ30 ላይ ከሄታፌ ጋር መርሃ ግብራቸውን የሚያከናውኑ ይሆናሉ። ሪያል ቫዮካኖ ከሪያል ቤትስ 12 ሰዓት ከ15 ላይ፣ እንዲሁም ደግሞ አልሜሪያ ከሪያል ሶሲዳድ እንደዚሁ ጨዋታቸውን የሚያከናውኑ ይሆናል ቀን 10 ሰዓት ላይ። ወደ ጣሊያን ሴሪአ መራ ግብሮች ስናመራ ደግሞ ፊዮረንቲና ከሳሱሎ 11 ሰዓት ላይ እንደዚሁ የሚገናኙ ይሆናል። ጁቬንቱስ ደግሞ ከኡድኒዜ 2 ሰዓት ላይ ይገናኛሉ። ጁቬንቱስ በነገራችን ላይ ከተወሰኑ ሳምንታት በኋላ በጣም አስደናቂ የሆነ ለውጥ እያሳየ ከመሆኑ ጋር ተያይዞ በቀጣይ የውድድር ዓመት በአውሮፓ ቻምፒየንስ ሊግ መሳተፍ የሚያስችለውን ደረጃ ይዞ ነው የሚገኘው። በዚሁ የሚቀጥል ከሆነ እንግዲህ በ2023-24 የውድድር ዓመት በቻምፒየንስ ሊጉ ከምንመለከታቸው የጣሊያን ክለቦች መካከል አንዱ ይሆናል። ዛሬ ምሽት ከኡድኒዜ ጋር 2 ሰዓት ላይ የሚጫወት ይሆናል። ሞንዛ ደግሞ ከኢንተር ሚላን ጋር 4:45 ላይ ይገናኛል። ኢንተር ሚላን በ15ኛ ሳምንት መርሃ ግብር ላዚዮን አስተናግዶ እንደነበረ የሚታወስ ነው። ኤደን ጄኮ ባስቆጠራት ብቸኛ ጎል 1-0 በሆነ ውጤት አሸንፎ እንደነበረ እናስታውሳለን። እሁድ መርሃ ግብሩ ሲቀጥል ኤሲ ሚላን ከሮማ ምሽት 4:30 ላይ ይገናኛሉ። በሁለቱ ቡድኖች መካከል ያለው የነጥብ ልዩነት 6 ብቻ ነው። ኤሲ ሚላን 36 ነጥብ ይዞ ሁለተኛ ደረጃ ላይ ይገኛል። ሮማ ደግሞ 30 ነጥብ አለው። ስለዚህ ምናልባትም የእሁዱን ጨዋታ ሮማ የሚያሸንፍ ከሆነ በሁለቱ ቡድኖች መካከል ያለው ነጥብ ልዩነት 3 ከመሆኑም ባለፈ አሰልጣኝ ጆዜ ሞሪኒዮ በአውሮፓ ቻምፒየንስ ሊግ መሳተፍ በሚያስችላቸው የደረጃ ሰንጠረዥ ላይ መቀመጥ የሚችሉበት እድል ይኖራቸዋል። ሳምፕዶሪያን ከናፖሊ እንደዚሁ 2 ሰዓት ላይ ምሽት የሚጫወቱ ይሆናል። ናፖሊ በያዝነው የውድድር ዓመት በአውሮፓ በጣም አስደናቂ ከሚባሉ ቡድኖች መካከል የሚጠቀስ ነው። ምክንያቱም በሁለቱም የውድድር መድረኮች ተሸንፎ አያውቅም ነበረ። ያው በእርግጥ በመጨረሻው ጨዋታ በሊቨርፑል ተሸንፎ ነበረ። ከዛ ውጭ ግን በ15ቱ የሴሪያ ጨዋታዎች በአንዱም አልተሸነፈም ነበር። ነገር ግን በ16ኛ ሳምንት መርሃ ግብር በኢንተር ሚላን መሸነፉን ተከትሎ በሴሪያው በዚህ ዓመት ለመጀመሪያ ጊዜ ነጥብ መጣሉ የሚታወስ ነው። ከዛ ባለፈ ግን 41 ነጥብ ይዞ አሁንም ሊጉን እየመራ ይገኛል። ስፔዚያ ከሊቼ 11 ሰዓት ላይ፣ እንዲሁም ደግሞ ላዚዮ ከኢምፖሊ በተመሳሳይ 11 ሰዓት ላይ ሲገናኙ፣ ሳሌርንቲና ከቶሪኖ ደግሞ ቀን 8 ሰዓት ከ30 ላይ እንደዚሁ ጨዋታዎቻቸውን የሚያከናውን ይሆናል። ከክርስቲያኖ ሮናልዶ ጋር ተያያዥነት ያለው መረጃ እናንሳ። ክርስቲያኖ ሮናልዶ ለአልናስር ከፈረመ በኋላ የዓለም የመገናኛ ብዙሃን የትኩረት አቅጣጫ ወደ ሳውዲ አረቢያ መሆኑ የሚታወስ ነው። የክርስቲያኖ ሮናልዶ ወደ ሳውዲ አረቢያ መዘዋወሩም አንዱም ትርፍ ይሄ ነው። ሊጋቸው አሁን ይብዛ ሚነስም በጣም እየታወቀ በጣም በርካታ ተከታታዮችን እያገነኘ ነው የሚገኘው። ባለፈው በማክሰኞ የማለዳ መረጃ ሰዓታችን ላይ አንድ መረጃ አድርሼ ነበረ። ክርስቲያኖ ሮናልዶ ለአልናስር ከመፈረሙ በፊት የኢንስታግራም ተከታዮቻቸው ቁጥር 860 ሺህ ነበረ። ክርስቲያኖ ሮናልዶ ከፈረመ በኋላ ግን ወደ 7.8 ሚሊዮን ደርሷል እና እጅግ በጣም በሚገርም ፍጥነት ነው የጨመረው። ስለዚህ ክርስቲያኖ ሮናልዶ ለአልናስር ብቻ ሳይሆን ለሊጉ ምን ያህል አስፈላጊና ጠቃሚ ተጫዋች እንደሆነ ከዚህ መረዳት የሚቻል ይመስለኛል። ለማንኛውም ይህ ተጫዋች ፊርማውን ካኖረ በኋላ በዛሬው ዕለት አልናስር ከአልታኢ ከሚባል ቡድን ጋር በሚያደርገው ጨዋታ አሰላለፍ ውስጥ ይገባል ተብሎ በስፋት መረጃዎች ሲለቀቅ እንደነበረ የሚታወስ ነው። ሆኖም ግን ክርስቲያኖ ሮናልዶ በዚህ ጨዋታ እንደማይሳተፍ ወይም እንደማይሰለፍ ተረጋግጧል። የማይሰለፍበት ምክንያት ደግሞ ከኮታ ጋር ተያያዥነት ያለው ነው። በሳውዲ አረቢያ ሊግ ሕግ መሰረት አንድ ክለብ 8 የውጭ ሀገር ተጫዋቾችን መያዝ ይችላል። ከዛ በላይ ግን መመዝገብ ወይም ደግሞ መያዝ አይችልም። አልናስር ግን ክርስቲያኖ ሮናልዶን ሲያስፈርም 9ኛ የውጭ ሀገር ተጫዋቹን ነው ያስፈረመው እና
በዚህ ምክንያት ደግሞ ተጫዋቹ አልተመዘገበ በሊጉ ማለት ነው። ስለዚህ ክርስቲያኖ ሮናልዶን ለማጫወት ወይም ደግሞ ለማስመዝገብ የግዴታ ከስምንቱ የውጭ ሀገር ተጫዋቾች የአንደኛውን ኮንትራክት ማቋረጥ አሊያም ደግሞ መሸጥ ግድ ይሆናል ማለት ነው። ስለዚህ ያ ሆኖ ቦታው ክፍት እስኪሆን ድረስ ክርስቲያኖ ሮናልዶ በአልናስር ቤት ውስጥ የመሰለፍ እድል ማግኘቱ ነገር አጠራጣሪ መሆኑ በስፋት እየተነገረ ነው የሚገኘው እና በዚህ ምክንያት ሮናልዶ ይሄ ቀደም ሲል ያነሳው ልጅ ነገር መፍትሄ እስኪያገኝ ድረስ ከአዲሱ ክለቡ ጋር የመጫወት እድል አይኖርም። ሌላው ግን ከዚህ ጋር ተያይዞ እየተነሳ ያለው ነገር ምንድን ነው? ክርስቲያኖ ሮናልዶና ባለቤቱ የሳውዲ አረቢያ ህግ ጥሰዋል የሚሉ ጥያቄዎችም እየተነሱ ነው የሚገኘው። ይሄ የሆነበት ምክንያት ምንድን ነው? ሁለቱ አልተጋቡም፣ ይፋ የሆነ ጋብቻ አልፈጸሙም፣ ግን አብረው ነው የሚኖሩት፣ ልጅም ወልደዋል። በሳውዲ አረቢያ ህግ ደግሞ ያልተጋቡ ወንድና ሴቶች አንድ ላይ መኖር አይፈቀድላቸውም። ይሄ የሀገሪቱ ህግ ነው። ነገር ግን ክርስቲያኖ ሮናልዶና ባለቤቱ ሳይጋቡ በአንድ ጎጆ ውስጥ አብሮ መኖራቸው ተገቢ አይደለም የሚሉ ጥያቄዎች እየመጡባቸው ነው የሚገኘውና ይሄ በምን አይነት መልኩ ይስተናገዳል የሚለው ነገር በራሱ በቀጣይ ትልቅ ጥያቄ ሆኖ የሚቀጥል ነው። በተለይ በጣም በርካታ የሀገሪቱ ዜጎች ይሄ ህጉ እንዲጣስ የማይፈልጉ አካላት ይህንን ጥያቄ በጣም ደጋግሞ እያነሱ ነው የሚገኘው እና እንግዲህ ክርስቲያኖ ሮናልዶ እና ባለቤቱ ሳይፈልጉ ጋብቻ ይፈጽማሉ ወይስ ደግሞ ህጉን ጥሰው እዛው መኖራቸውን ይቀጥላሉ በጋራ ወደፊት የምንመለከተው ጉዳይ ይሆናል ማለት ነው። ከዛ ውጭ ግን የክርስቲያኖ ሮናልዶ ወደ ሊጉ መምጣት ቀደም ሲል እንደተከስኩልሽ የሳውዲ አረቢያ ሊግን በመላው ዓለም ከማስተዋወቅ አኳያ የበርካቶችን ትኩረት ከማግኘት አንጻር ትልቅ ሚና ይኖረዋል የሚልም ተስፋ አለ እና የሮናልዶ ወደዛ መሄድ ጥቅሙ ለአልናስር ብቻ ሳይሆን ለውድድሩ ወይም ደግሞ ለሊጉ መሆኑን የሚጠቁም መረጃዎችም እንደዚሁ አብረው እየወጡ ነው የሚገኘው። ሌላው ከቼልሲ ጋር የተያዘ አንድ መረጃ እናንሳ። ቼልሲ የ21 ዓመቱን ፈረንሳይ ቤናይት ባዲ ሻይሌን አስፈርሟል። ከሞናኮ ነው ያስፈረመው። ተጫዋቹ ወጣት ነው፣ ወደፊት ትልቅ ተስፋ የሚጣልበት ተጫዋች ነው። እንደውም አሰልጣኝ ዲዲዬ ዴሾ ምንም እንኳን ወደ ዓለም ዋንጫ ይዞት ባይሄዱም በፈረንሳይ ብሔራዊ ቡድን ውስጥ አካተውት የተወሰኑ ጨዋታዎች እንደማየት ሞክረዋል። እሳቸውም በአንድ ወቅት ይህንን ተጫዋች አስመልክቶ በሰጡት አስተያየት ወደፊት ትልቅ ደረጃ የሚደርስ የፈረንሳይ ብሔራዊ ቡድንን አይደለም በአውሮፓ እግር ኳስ ላይ ትልቅ ተጽዕኖ መፍጠር የሚችል ወጣት ተጫዋች ነው የሚል አስተያየት ሰጥተው ነበረ። እንግዲህ ይህንን ተጫዋች ቼልሲዎች በ40 ሚሊዮን ዩሮ አስፈርመውታል። የሚገርምሽ የ�ኮንትራት ጊዜው ግን በጣም ረጅም ነው። ለ7 ዓመት ከ6 ወር ነው በዚህ ክለብ የሚቆየው እና ኮንትራቱን እንኳን አጠናቆ ቢወጣ 28 ዓመት ከ6 ወር ሆኖት ነው ከዛ ቤት የሚወጣው ማለት ነው እና ይህንን ተከላካይ አስፈርመውታል። እርግጥ ነው ቼልሲ በተከላካይ ስፍራ ላይ ያለው አማራጭ በጣም ጠባብ ከመሆኑ ጋር ተያይዞ ይህንን ተጫዋች ማስፈረማቸው ትክክል ነው ተብሎ ነው የሚታሰበው። የተከላካይ ክፍሉንም በይበልጥ ያጠናክረዋል የሚሉ መላምቶችና አስተያየቶች እንዲሰነዘሩ ምክንያት እየሆነ ነው የሚገኘው። ከማንቸስተር ዩናይትድ ጋር ተያያዥነት ያለው መረጃ ስንመለከት ማንቸስተር ዩናይትድ የኒውካስል ዩናይትድን ግብ ጠባቂ ማርቲን ዱብራቫካን በውሰት አስፈርሞ እንደነበረ የሚታወስ ነው። ነገር ግን ኒውካስል ዩናይትድ ተጫዋቹ መልሶ እየወሰደው በመሆኑ ማንቸስተር ዩናይትዶች የዴቪድ ደሃ አጋዥ የሆነ ግብ ጠባቂ በማፈላለግ ላይ እንደነበሩ ይታወቃል። በመጨረሻም እንግዲህ ጃክ ቡትላንድን ከክሪስታል ፓላስ በውሰት ለማስፈረም ከስምምነት መድረሳቸውን የሚገልጹ መረጃዎች ወጥቷል። እንደውም አንዳንዶቹ ኦልሞስት ፈርሟል ነው እያሉ የሚገኙትና ጃክ ቡትላንድ ቀጣዩ የማንቸስተር ዩናይትድ ግብ ጠባቂ ይሆናል ተብሏል። በነገራችን ላይ ጃክ ቡትላንድ ስቶክ ሲቲ በነበረበት ሰዓት የነበረው ብቃት እጅግ በጣም አስደናቂ ነበረ። ግን በመሃል ከበድ ያለ ጉዳት አጋጠመውና ያቋም ማያዠቅ ታየበት እንጂ በእንግሊዝ ብሔራዊ ቡድን ውስጥ በቋሚነት መጫወት የሚያስችል አቅም የነበረው ባለብዙ ተስፋ ግብ ጠባቂ ነበረ። ሆኖም ግን ቀደም ሲል እንደጠቀስኩልሽ በጉዳቱ ምክንያት በሚጠበቀው ልክ እድገቱን የጠበቀ ተጫዋች አይደለም። እንደዛም ሆኖ ግን የዴቪድ ደሂያ አጋዥ ሆኖ በማንቸስተር ዩናይትድ ቤት ውስጥ ለመቆየት የሚያስችለውን ኮንትራት ለመፈራረም በውሰት ማለት ነው ከጫፍ መድረሱ ተነግሯል። ከዚህ በፊት ከ17 ዓመት በታች ከእንግሊዝ ብሔራዊ ቡድን ጋር የአውሮፓ ሻምፒዮን መሆኑ የሚታወስ ነው። እንዲሁም ደግሞ በብሔራዊ ቡድን ደረጃም በዋናው ብሔራዊ ቡድን ውስጥ የመጫወት እድል ያገኘ ግብ ጠባቂ ነው። ስለዚህ ማንቸስተር ዩናይትዶች ምንም እንኳን ይሄ ግብ ጠባቂ ዴቪድ ደሂያን ያስቀምጣል ተብሎ ባይታሰብም እሱ በማይኖርባቸው ጨዋታዎች ላይ ግን የእሱን ቦታ ተክቶ በጥሩ ብቃት መጫወት የሚችል ግብ ጠባቂ ስለሆነ ጥሩ ግብ ጠባቂ አግኝተዋል ብለው መናገር ይቻላል። እንግዲህ ይሄ ነው። ከዛ ባለፈ ግን ያው በቋሚነትም ወደፊት ዴቪድ ደሂያ ከማንቸስተር ዩናይትድ ጋር ቢለያይ እንደሱ ሆኖ ሊያገለግለን የሚችል ግብ ጠባቂ ማን ነው የሚል ጥያቄ ከወዲሁ አንስተው ጥሩ ግብ ጠባቂ በማፈላለግ ላይ መሆናቸውም እንደዚሁ የሚታወቅ ነው። ወደ መጨረሻው መረጃ ሳመራ ወደ አንቶኒዮ ማቴዎ ላሆዝ ነው የምናመራው። እኚህ ስፔናዊ ዳኛ
سمونن ديلا انغاغاري درگيت بمفصماچو مكنيات يا اوروبا يمگنانيا بوزوانن تكرات سبوال اندمناستاوسو ب በስፔን ላሊጋ ባርሴሎናና ስፓኞል ባደረጉት የባርሴሎና ደርቢ ጨዋታ ሁለቱ ቡድኖች አንድ ለአንድ አቻ መለያየታቸው የሚታወስ ነው። እኚህ ሰው በዚህ ጨዋታ 15 ቢጫ ካርድና ሁለት ቀይ ካርዶችን መዘው ነበር። ከዚህ በፊት እንደሚታወሰው በ2022ቱ የዓለም ዋንጫ ኔዘርላንድና አርጀንቲና ባደረጉት ጨዋታ 15 ቢጫ ካርድና ሁለት ቀይ ማነው አንድ ቀይ ካርድ መዘዛቸው የሚታወስ ነውና በድምሩ በሁለቱ ጨዋታ ብቻ 30 ቢጫ ካርድና 3 ቀይ ካርዶችን አሳይቷልና በጣም ዘግናኝ ነው ለመስማትም ይከብዳል። እና እኚህ ሰው የሚገርመው ነገር ይሄ ነገር በተለይ ብዙ ቢጫ ካርድ መምዘዛቸው በስፔን በተለይ ሊጉን በሚመራው አካልም ተቀባይነት በደንብ ያገኘ አይመስልም። በዚህ ሳምንት በሚደረጉ ላሊጋ ጨዋታዎች ላይ ምደባል ተደረገላቸው። እና ይሄ የሆነበት ምክንያት ያቋም ማጀቅ ወይም ደግሞ ከሳቸው የሚተበቀው ነገር በአግባቡ ማድረግ አለመቻላቸው ነው። በጣም የሚገርምሽ ግን በስፔን እግር ኳስ ውስጥ እጅግ በጣም የሚወደዱና በጣም ስፔናውያን ከሚተማመኑባቸው ዳኞች መካከል አንዱ ናቸው። እንደውም ብዙዎቻችን እንደምናስተውለው 2021 የአውሮፓ ቻምፒየንስ ሊግ የፍጻሜ ጨዋታ በቼልሲና በባርሴሎና መካከል ሲደረግ በዋና ዳኞች ጨዋታውን የመሩት እሳቸው ናቸው። ከጨዋታው በኋላም አታም በመድሩ የመድሩበት መንገድ እጅግ በጣም አስደናቂ ከመሆኑ ጋር ተያይዞ በጣም አድናቆት ያገኙ የነበሩ አሰልጣኝና ማነው ዳኛ ናቸው። ሆኖም ግን ከቅርብ ጊዜ ወዲህ ግን ያሳዩት ያለው ባህሪ የብዙዎችን ትኩረት ስቧል። ብዙዎችንም ያስደነቀ ነው የሚገኘው። የኋላ ኋላም ደግሞ ውድድሩን የሚመራው አካር ጨዋታ እንዳይመሩ እስከ ማገድ ደረጃ የደረሰበት ነገር ነው እየተመለከተን የሚገኘው። ከዛ ውጪ ግን እኚህ ሰው ባሰልጣኝ ጆዜ ሞሪኒዮ ዘንድም በጣም የሚወደዱ ዳኛ ናቸው። ሞሪኒዮ ማድሪድን በሚያሰለጥኑበት ሰዓት ለእኚህ ዳኛ ደጋግሞ ይናገሩ ነበር፣ በጣም ያደንቋቸው ነበር። በተቃራኒው ደግሞ የወቅቱ የባርሴሎና አሰልጣኝ የነበሩት ፔፕ ጋርዲዮላ ደግሞ እኚህና ዳኛ ባለመውደድ ወይም ደግሞ በመተቸት ይታወቃሉ። እና በሁለት ትላልቅ አሰልጣኞች በአንዱ የሚጠላ በአንዱ የሚደገፉ አይነት አሰልጣኝ ናቸውና ብዙዎች እንደውም ባርሴሎናን ብዙም አይወዱትም ለባርሴሎና ያላቸውም ስሜት ጥሩ አይደለም የሚል አስተያየቶችን ሲሰጡባቸው እንሰማለን። ለማንኛውም ግን ላሆዝ በዚህ ሳምንት የላሊጋ ጨዋታ እንዳይመሩ ተደርጓል ወይም ደግሞ እድሉ አልተሰጣቸው ማለት ነው። እድሉ ያልተሰጠበት ያን ደግሞ ቀደም ሲል የተከስኩት ነው ማለት ነው። በርካቶቻችን በጣም እንወዳትና የምናደንቃት አትሌት ጥሩነሽ ዲባባ ከቅርብ አመታት ወዲህ በአትሌቲክሱ ዓለም እየተመለከትናት አይደለም ስሟም ጠፍቷል የሚሉ ጥያቄዎች በበርካታ የስፖርት ቤተሰቦች ዘንድ ሲነሳ እንደነበረ የሚታወስ ነው። ለዚህ ጥያቄ ምላሽ ይሆን ዘንድ መረጃ አግኝተናል። እንግዲህ ስለዚህ እሱን በቀጣይ በቀዳሚነት የምናደርሰው። አትሌት ጥሩነሽ ዲባባ በሂውስተን የግማሽ ማራቶን የሩጫ ውድድር ላይ እንደምትሳተፍ የሚገልጽ መረጃ ወጥቷል። አትሌቷም ያለፉት አራት አመታት ያህል ከውድድር ርቃ ነበር የቆየችው በተለያዩ ምክንያቶች። ነገር ግን ሰሞኑን ዝግጅት ከጀመረች በኋላ ጥር 15 በፈረንጆቹ አቆጣጠር ወይም ደግሞ ከ9 ቀን በኋላ በሚካሄደው የሂውስተን የግማሽ ማራቶን የሩጫ ውድድር ላይ እንደምትሳተፍ ተገልጿል ማለት ነው። ስለዚህ የአትሌት ጥሩነሽ ዲባባ ወደ ሩጫ ዓለም መመለስ ጉዳይ ይህንን ይመስላል። ከዛ በተጨማሪ እንግዲህ ልዑል ገብረስላሴና ሹራቂ ጣታም በዚህ ውድድር ላይ ከሚሳተፉ ኢትዮጵያን አትሌቶች መካከል የሚጠቀሱ ናቸው። እንግዲህ ከዚህ ከሂውስተን ማራቶን በኋላም የአትሌት ጥሩነሽ ዲባባ የተለያዩ የአትሌቲክስ ውድድሮች ተሳትፎም የሚቀጥል መሆኑንም የሚጠቁሙ መረጃዎችንም እንደዚህ አግኝተናል ማለት ነው። ስለዚህ ጥሩነሽን ከዚህ በኋላ በተለያዩ ኢንተርናሽናል ውድድሮች ላይ የምንመለከታት ይሆናል። ወደ ኢትዮጵያ ብሔራዊ ቡድን ጉዳይ ስንመለከት ሰሞኑን ከኢትዮጵያ ብሔራዊ ቡድን የቻን ዝግጅት ጋር በተያያዘ ሰፋ ያሉ መረጃዎችን ለአድማጮቻችን ስናደርስ እንደነበረ የሚታወስ ነው። ለዛሬም አጥር ያለ አንድ መረጃ ይዘናል። ብሔራዊ ቡድናችን እንግዲህ በአልጄሪያ አስተናጋጅነት በሚከናወነው የቻን ውድድር ላይ ከሚሳተፉ 18 ብሔራዊ ቡድኖች መካከል አንዱ መሆኑ ይታወቃል። ይህንን ምክንያት በማድረግ ብሔራዊ ቡድኑ ከትላንት በስቲያ ረቡዕ ዕለት ወደ ሞሮኮ ሄዶ ዝግጅቱን በዛ በሞሮኮ እያከናወነ እንደሆነ ይታወቃል። ከትላንት በስቲያም ትላንትና ምድር ዝግጅት ማድረጉንም ለማወቅ ችለናል። እሱንም ለስፖርት ቤተሰቡ ማድረሳችን የሚታወስ ነው። ከዛ በተጨማሪ እንግዲህ ብሔራዊ ቡድን በሞሮኮ በሚኖረው ቆይታ ሁለት የአቋም መለኪያ ጨዋታዎችን እንደሚያደርግ ማስተን ነበረ። አንደኛውን ጨዋታ የሚያደርገው በነገ ሁለት ይሆንና ከዛ ደግሞ ሁለተኛውን የአቋም መለኪያ ጨዋታ ሰኞ ሁለት የሚያከናውን ይሆናል ማለት ነው። አሰልጣኙ ውበቱ አባተ በ2013 መስከረም ወር ላይ የኢትዮጵያ ብሔራዊ ቡድን ዋና አሰልጣኝ ሆኖ ከተቀጠሩ በኋላ
باتكالي أسرع أرات يقوم ملكة جواتاوشن عدرقوال النزاق يقوم ملكة جواتاوش برايبنو بافريكا وانشانا بچانو جوش لين دي ساتف كفتني أسواتو ندابركت اللات شوي تامنال كذب يفتن بساطوت غايز دي مغلج علي هنن كده ما ساتاچو مدجو هي ميتاوسنو سلازي كفيل لفتاچو ميادرقوالچو ولت يقوم ملكة جواتاوش دقمو اندزيو بچان بمنوراچو قويتا يبورنون وهدتنا انتو دقمو عدادس ب بيرابون مستعكات تواجهون تواجهوش وقتها بقات لما جمجمم كفتنيا جزاهي مدر قلاچو كمونو قرتيعزو تقاميتاو كفتنيا مهنو يتامن على مارزي ملكو يا مروكو قيتاچون يا درقنا كزاود هالجريعة تبوزو لك ينجا سامن تبجو عتاچون كموزامبيكار يا مدر قيون على مالتنو بنقراتشلا يا إزاري سامنتنو وددو يا ميجمرو كدامينو يتبيا بيرابون تواجهون يا ميكنا ونو مالتنو لما نيوم برایبرناچین به آلجیریا به منورو کویتا مرکامو تیتندیگات مو به زیاد کتامی منیوتاچین لامگلس نودالد.